manas. በሰሜን አሜሪካ የዋሽንግተን ዲሲ እና አካባቢው ማህበረ ካይናት የዞን ማህበረ ምስረታ ጉባኤ ሰኔ 30 ቀን 2010 ዓመተ ምህረት ጥንካሬ የህብረት ውጤት ነው። ሰዎች ተባብረን ስንሰራ ጥንካሬያችን በብዙ ጥፍ ይጨምራል። አንድነት ጥንካሬ ነው ሲባል እውነት እንጂ ግንነት የለውም። የውሃ ጠብታ ተጠራቅማ ትልቁ ቅያኖስ ትሆናለች። የአቧራ ብናኝ ተሰብስባ ተራራ ትሰራለች። ቀጫጭን ክሮች ተደምረው ዝሆን ማሰር ይችላሉ። ብዙሃነት ወይም ተነክሶ የሚወጣ የተለያየ ችሎታ፣ አመለካከትና የማህበረሰብ አመጣጥ ያላቸውን በመከፋፈል በሁሉም ቦታ መሆን ያለብኝ እኔ ነኝ፣ በሁሉም ነገር መፍትሄ እኔ ብቻ ነኝ፣ ስለዚህም ሁሉ ልጠቅልል የሚለውን ለዚህም ጥቅሙ በወንድማማቾች መካከል ልዩነት የሚዘራውን ግለሰባዊነትን ህብረት ስራፍት ስፍራውን አስለቅቆ መተባበርን መተማመንን በሰዎች መካከል ያሰርጻል። በተለይ ደግሞ ቤተ ክርስቲያን ለዓለም ትምክህት የመለያ ምንጮች ከሆኑት ከዘር ከነገድና ከቋንቋ እንድትለይና አንዲት እንድትሆን ተጠርታለች። እኛም ካህናት ይህንን እንድንሰብክ እንድናሳምንና እንድናስፈጽም ተሹመናል። ይሁን እንጂ ቤተ ክርስቲያናችን ካለፉት 40 ዓመታት ወዲህ ማለትም በኋለኞቹ ዘመናት በጥናት በተደገፈ የፖለቲካ ተልእኮ ባነገቡ ኃይሎች ሴራና ጣልቃ ገብነት ግጋቷ ተጥሶና ክብሯ ተደፍሮ የቤተ ክርስቲያኒቱ ልጆች ባልሆኑ ዓለማውያን ፖለቲከኞችና ዘራፊዎች የቤተ ክርስቲያናችን ታላቅነት የሚገዳደር ድርጊት ተፈጽሞባታል። መንግስታት በተለዋወጡ ቁጥር አሸንፎ ስልጣን ያዘ ሁሉ ቤተ ክርስቲያኒቱን ለመያዝ በሚያደርገው ጫና መንፈሳዊ ጉልበቷ እየደከመ በልጆቿ መካከል የከረረ ልዩነት እየተፈጠረ የቅዱስ ሲኖዶስ ሉዓላዊነት ተጥሶ ቤተ ክርስቲያን ለሁለት ተከፍላ ትገኛለች። በዚህም ምክንያት ለሀገር ግንባታና ለትውልድ ጥቅም ሊውል የሚችል እውቀት ገንዘብና የሰው ኃይል ባክኗል። እኛም ካህናት የቤተ ክርስቲያኒቱ አካል እንደመሆናችን መጠን የዚሁ ሰለባ ሆነን ቆይተናል። ይህ ሁሉ ሆኖ ግን ቅድስት ቤተ ክርስቲያናችን የራሷ ለሁለት መከፈል ተወርች የሚደረግ ሰው ከሚሰማው ህመም በላይ የተሰማትና እያንገበገባት በኢትዮጵያ ህዝብ ላይ ይደርስ በነበረ የፖለቲካ ተጽዕኖ ምክንያት ዜጎች በፖለቲካ አመለካከታቸው ሲገደሉ፣ እግዚአብሔር የሰጣቸውን ተፈጥሯዊ መብት በግለሰብ ተነጥቀው ሲታሰሩ፣ በተቀነባበረ መንገድ ከሀገር እንዲሰደዱ ሲደረግ የተቃውሞ ድምጿን ስታሰማ ቆይታለች። እንዲሁም በሀገራችን ኢትዮጵያ ላይ በገዛ ልጆቿ ተቃጥቶ የነበረውን የመበታተን አደጋ ለማስቀረት በቅዳሴዋና በውዳሴዋ በተሰራው ስርዓት መሰረት በመጸለይና ለሀገር በሚደረግ ልዩ የጾምና የጸሎት እንዲሁም የምህላ አዋጅ በማወጅ እንዲሁም በጽናት ያለመታከት ህዝቡ በኢትዮጵያዊ አንድነቱ እንዲጸና በማስተማር ቤተ ክርስቲያን ለራሷ ለሁለት በተከፈለችበት ሁኔታ ላይ እንኳን ሆና መንፈሳዊ የመሪነት ግዴታዋን ስትወጣ ቆይታለች። ይህም ከሌሎች ኢትዮጵያውያን ህዝቦች ሰላማዊ ትግልና መስዋዕትነት ጋር ተደምሮ ዛሬ አገራችን እጅግ ተስፋ ሰጪ በሆነ የለውጥ ጉዞ ላይ እንድትገኝ አድርጓታል። ስለዚህም እኛ የህዝብን ብሶት ተመልክቶ እግዚአብሔር አምላካችን ቅን መሪ ለኢትዮጵያ ስለሰጣት እያመሰገንን በመጨረሻም ያምር ዘንድ አሁንም በጸሎት ላይ እንገኛለን። ይሁን እንጂ የኢትዮጵያ ሀገራችን ተስፋ ሰጪ በሆነ ለውጥ ላይ ብትገኝም የቤተ ክርስቲያናችን መከፈል ግን አሁንም እንዳለ ቀጥሏል። ስለዚህ በሰሜን አሜሪካ ካህናት ማህበር በሲያትል ዋሽንግተን የምስረታ በዓል ላይ በመላው አሜሪካ ክፍለ ሀገራት የዞን ማህበራት በማቋቋም በተለያየ የቤተ ክርስቲያን አስተዳደር ተከፋፍሎ የነበሩ ካህናትን በማህበር በማሰባሰብ አባቶችን ለማገዝና የቤተ ክርስቲያኒቱን አንድነት ለማፋጠን
ካህናት ለውጡን ከራሳቸው በመጀመር አንድነት ጥንካሬ ነው በሚል መርህ ባስቀመጠው አቅጣጫ መሰረት በሰሜን አሜሪካ ማህበረ ካህናት የዋሽንግተን ዲሲ እና አካባቢው ካህናት የዞን ማህበር ተመስርቷል። በዚህ የዞን ምስረታ ላይ በዋሽንግተን ዲሲ እና አካባቢው ሰሜን አሜሪካ ማህበረ ካህናት ያላትን ራዕይ ያግዝ ዘንድ የአካባቢው የዞን ማህበር በተለያዩ ክፍሎች ለሚከተሉት የሚከተለውን ጥሪ ያቀርባል። አንደኛ፣ ይድረስ ለኢትዮጵያ መንግስት። አንድ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነት በመጥፋቱ የችግሩ ሰለባ የሚሆኑት ካህናቱና ምዕመናኗ ጉዳቱም የቅርሷ ብቻ ይሆናል ብሎ ማሰብ አይቻልም። የቤተ ክርስቲያኒቱ መከፋፈል ለሀገሪቱ የፖለቲካም ሆነ ማህበራዊ እሳቤ ጉዳት እንዳለው ለሁሉም ግልጽ ነው ብለን እናምናለን። ይህ የሚሆነው የሃይማኖቱን ጥንታዊነት የምዕመኑን ቁጥር ስናስተውለው የቤተ ክርስቲያኒቱ አንድነት ማጣት የካህናቱና የምዕመኑን ብቻ መሆኑ ይቀርና አገራዊ ይሆናል። ይህም ባለፉት 27 ዓመታት የተስተዋለ ሀቅ ነው። ለኢትዮጵያ ሰላምና መረጋጋት ኢትዮጵያውያን ክንዳችንን አስተባብረን ለልማት መፋጠን፣ ህዝቦችን ከድህነት ለማውጣት፣ ለዳር ድንበር መከበርና መታፈር፣ ለሰው ልጆች የዕለት ተዕለት የተሳካ ኑሮና ለመንግስታዊ ፖሊሲዎች ስኬት የኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዋጽኦ ቀላል አይሆንም። የቤተ ክርስቲያኒቱ ታሪክ እንደሚያስረዳው ለሀገር ግንባታና አስተዋጽኦ ቀላል እንዳልነበረ ሁሉ ዛሬም የዜጎች ሰላምና ጸጥታ ተጠብቆ መንግስታዊና ሀገራዊ ጉዳዮች የተሳኩ ይሆኑ ዘንድ የዚች ቤተ ክርስቲያን ሰላም መረጋጋት እንዳጠቃላይም የሃይማኖት መረጋጋት ወሳኝ ሚና አለው። ማንም ሰው በነፃና በነፃነት የወደደውና የመረጠውን ያመልክ ዘንድ ለመፍቀድ ወይም ነፃ እምነት ለመከተል መንግስት ከሃይማኖት አስተዳደር አሰራር ውስጥ ራሱን ያውጣ እንጂ በሃይማኖቱ ለሚያጋጥማት ችግር ቢከሰት በሃይማኖት ምክንያት ለሚመጣ ማንኛውም አይነት ጦስ ግን እኔን አይነካኝም ብሎ የሚያስብና አያገባኝም ለየብቻ ነን ይላል የሚል እምነት የለንም። ስለዚህ ነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ ማግስት ሌሎች ከእርሳቸው በፊት የነበሩ የኢህአዴግ መሪዎች ያላደረጉትና ያላሰቡትን የቤተክርስቲያናችን አንድነት ለኢትዮጵያ ያለው ፋይዳ አሳስቧቸው ሰላም እንዲፈጠር የቤተክርስቲያኒቱን ርዕሰ አበው በጽህፈት ቤታቸው ተቀብለው ለቤተክርስቲያኒቱ አንድነት በማንኛውም ነገር እንደ መንግስትም በግልም ለመርዳት ቃል የገቡት ብለን እናምናለን። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በማድረጋቸው በቅርቡ ወደ ሰሜን አሜሪካ የሚመጡበትም ጊዜ በስደት ላይ ካሉ አባቶች ጋር ለመነጋገር እቅድ በመያዛቸው በመስማታችን ከልብ የተሰማን ደስታችንን በአክብሮት እየገለጽ ምስጋናችንን እናቀርባለን። አሁንም በጀመሩትና በገቡት ቃል መሰረት የቤተ ክርስቲያናችን አንድነት እንዲመጣ እገዛቸው እንዳይለያት በአክብሮት ጥሪያችንን እናቀርባለን። ሁለት፣ ኢትዮጵያ ሀገራችን ላለፉት ዓመታት የልጆቹ እስር ቤቱና መቆየቷ ሳያንስ ህሊናን በሚዘገንንና ስብናን በሚፈታተን ሁኔታ በገዛ ወገኖቻቸው ላይ በጨከኑ ዜጎች በህሊና እስረኞች ላይ በእስር ቤት ውስጥ ይደርስ የነበረው ድብደባና ማሰቃየት እንዲሁም ግድያ እንዲያበቃ በጸሎትና በተከፈለው የህዝብ መስዋዕትነት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ሁኔታው ተቀይሮ በብዙ አስር ሺዎች የሚቆጠሩ እስረኞች መፈታታቸው ከልብ አስደስቶናል። ስለዚህ እግዚአብሔርን እናመሰግናለን። ይሁን እንጂ አሁንም የቤተ ክርስቲያናችን ሊቃውንትን ጨምሮ ከእስር ያልተፈቱና በቤተሰቦቻቸው ጭምር ያሉበት ቦታ ያልታወቁ እስረኞች በእስር ቤት ስለሚገኙ እንደ ሌሎች ሁሉ ፍትህና ነጻነት እንዲያገኙ እንጠይቃለን። ሁለተኛ፣ ይድረስ ለቤተ ክርስቲያኒቱ ልጆች፣ ለምሁራንና ለተፎካካሪ የፖለቲካ ድርጅቶች ዛሬ አንቱ ተብላችሁ የምትጠሩበትና የማህበራዊ ከበሬታን የተጎናጸፋችሁ የዘመናችን ታላላቅ ኢትዮጵያውያን አብዛኞቻችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩል ትህትናን፣ ስነ ምግባርን፣ ፊደልንና መልእክታትን አንዳንዶቹም ዳዊትና ከዚያም በላይ የተማራችሁና የእውቀትን አሁ በዚቹ ቤተ ክርስቲያን የጀመራችሁ መሆኑ ሊዘነጋ አይችልም። ይህም የሆነው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በአገሪቱ የትምህርት ታሪክ እንደ ትምህርት ሚኒስትር ታገለግል ስለነበር ሲሆን ይህን ለእናንተ ማስረዳት ለቀባሪው እንደማርዳት እንዳይሆንብን እንጂ የቤተ ክርስቲያኒቱ ልጅ ሆኖ ከመጻሕፍት ቤቷ እውቀትን ያልገበየ፣ በቅኔ ቤቷ ያልተቀኘ፣ በማህሌቷ ያልዘመረ የግማሽ ምዕተ ዓመት ዕድሜ ባለቤት ጥቂት ነው። የረጅም ዘመን ባለታሪክ
የራስ ፊደል ባለቤት ያልተደፈረ ድንበር የአኩሪ አንድነት ታሪክ ውስጥ የሁሉም ኢትዮጵያውያን ድርሻ ቢኖርበትም የኦርቶዶክስ ተዋሕዶ ቤተክርስቲያን ጉልህ ድርሻ እንደነበራት ስንናገር ሳናጋንን በሀገሪቱ ዥንጉርጉር ማንነት ውስጥ እውነተኛ ውበት የኢትዮጵያዊነት መገለጫ ከሚታይባቸው ቦታዎች አንዷ ይህች ቤተክርስቲያን ናት። ውድ የቤተክርስቲያኒቱ ልጆች፣ ምሁራንና በሀገርም ውስጥና ውጭ የምትገኙ የተፎካካሪ ፖለቲካ ድርጅት አባላት፣ ቤተክርስቲያናችን በውጭና በውስጥ አስተዳደር ተከፍላ ከሁለት አስርታት ዓመት በላይ አስቆጥራለች። በዚህም ምክንያት ለሀገር ግንባታና ለትውልድ ጥቅም ልታውለው የምትችለው የእናንተ የልጆቿ እውቀት፣ ገንዘብና የሰው ኃይል በሰላም እጦት ባክኗል፣ እየባከነም ይገኛል። ይህ በመሆኑ ሲቆጫችሁና ሲያንገበግባችሁ እንደኖረ እኛ ካህናት በቅርብ ስለምናውቃችሁ ነጋሪ አያሻንም። ስለሆነም ጉዳዩ የሚመለከታቸው የቤተ ክርስቲያኒቱ ልጆች ሁሉ ለለውጥና ለሰላም ትንቀሳቀሱ ዘንድ ወቅቱ አሁን ነው እንላለን። ስለዚህ ለቤተ ክርስቲያናችን ሰላም ከምን ጊዜውም በላይ ትኩረት ሰጥታችሁ ለእርቁ ድጋፍ ታደርጉ ዘንድ እኛ በሰሜን አሜሪካ ማህበረ ካህናት የዋሽንግተን ዲሲ እና አካባቢ የዞን ማህበር አባላት ጥሪያችንን እናቀርባለን። ሶስት በኢትዮጵያና በውጭ ዓለም የምትገኙ የቤተ ክርስቲያኒቱ አበው ካህናት፣ እንደሚታወቀው ሁሉ ለቤተ ክርስቲያኒቱ ከእኛ ከካህናት የቀረበ ከክብሯ ተጠቃሚ ከጉዳቷም ተጠቂ የሚሆን ሊኖር አይችልም። ቤተ ክርስቲያን በተከበረችበትና በአንድነቷ በነበረችበት ዘመን የክህነት ክብራችን ምን ያህል ክብሩ እንደነበረና በመከፋፈሏና በመለያየቷ የክህነት ክብሩ ምን ያህል እንደወረደ ለእናንተ መንገር አያሻንም። የህግ መውጫና የስነ ምግባር መሰረት የሆነችው ቤተ ክርስቲያን ዛሬ ህግና ስርዓቷ ተጥሶ አድሎ፣ ዘረኝነት፣ ጉበኝነት፣ ሌብነትና ቤተ ክርስቲያን ሲገዳደራት ከእኛ ከካህናት በላይ ተቆርቋሪ ሊኖር አይችልም። ቤተ ክርስቲያናችን አሁን የምትገኝበት ሁኔታ ያላሳዘነውና ያልቆጫቸው ካህናት ካሉ ከልዩነት ውስጥ ተጠቃሚ የሚሆኑትን ብቻ ናቸው ብለን እናምናለን። ስለዚህ የቤተ ክርስቲያኒቱ ለሁለት መከፈል የሚገዳችሁ በሙሉ የልዩነት ሰለባ ሳትሆኑ ለውጡን ከራሳችሁ በመጀመር የምትችሉ በማህበር የማትችሉ በግላችሁ ለቤተ ክርስቲያኒቱ አንድነት የበኩላችሁን አስተዋጽኦ እንድታደርጉ ጥሪያችንን እናቀርባለን። በተጨማሪ የሰሜን አሜሪካ ማህበረ ካህናት የተመሰረተበት ምክንያት በዋናነት ለቤተ ክርስቲያን አንድነት በሚደረገው ጥረት በካህናት መካከል ያለውን ልዩነት አጥፍቶ ለውጡን ከራስ በመጀመር ለአንድነቱ በሚደረግ ማንኛውም እንቅስቃሴ አጋዥ ለመሆንና እንዲሁም የክህነትን ክብር ለማስመለስ መሆኑ ይታወቃል። ነገር ግን በተለያዩ አካላት በካህናትም ጭምር የተለየ ተልዕኮ እንዳለው ተደርጎ አንዳንዶች ካለማወቅ፣ ሌሎች ደግሞ ከልዩነት ውስጥ ከሚገኘው ጥቅም እንዳይቀር ተቃውሞ ሲደርስ እየተመለከትን ነው። የሆነው ሆኖ ማህበሩ የቤተ ክርስቲያንን ልዕልና ከማስመለስና የክህነትን ክብር ከማስጠበቅ እንዲሁም ለአንዲት ቤተ ክርስቲያን በጋራ ከማገልገል ያለፈ ምንም አይነት ድብቅ ተልዕኮ እንደሌለው ተረድታችሁ የማህበሩ አባል በመሆን በሚያልፍ ዘመን የማያልፍ ተግባር ሰርተን እንድናልፍ ጥሪያችንን እናቀርባለን። አራት ይድረስ ለሁለቱም አስተዳደሮች ርዕሰ አበውና ብፁዓን ሊቃነ ጳጳሳት፣ ከሁሉ አስቀድመን በረከታችሁ ይደርብን እንላለን። በማስከተልም እኛ ልጆቻችሁ እናንተ አባቶቻችን ወደ ላይ መናገር ስርዓቱን የማይፈቅድልን የስነ ምግባር ብቃቱ እንደሌለንና የክህነቱን ሕግ እንደማይፈቅድልን እንረዳለን። ይሁን እንጂ ልጅ የጎደለውን ለማግኘት አባቱን መጠየቅ የልጅነት ወጉ በመሆኑ የልጅነት መብታችንን ተጠቅመን በልጅነት እንድትፈጽሙልን የምንሻውን ጥያቄ በልጅነት ፍቅር ስናቀርብ በአባት ፍቅር ተረድታችሁ እንድትመልሱልን በታላቅ አክብሮትና ትህትና እንጠይቃለን። በእናንተ በአባቶቻችን መለያየት ምክንያት በታላቋ ቤተ ክርስቲያናችን ላይ የደረሰውን ውድቀት እኛ የመንፈስ ልጆቻችሁ ካህናት፣ እንዲሁም ምዕመናን ላይ የደረሰውን ሐዘን ለቤተ ክርስቲያን ከእናንተ በላይ የቀረበ ስለሌለ ከእናንተም በላይ የሚረዳውና ከእናንተም በላይ የሚቆጭ ሊኖር አይችልም። ውድ አባቶቻችን፣ ቅድስት ቤተ ክርስቲያን የግንኙነት ስፍራ በመሆኗ ወደ ህልና ከመጣችበት ጊዜ አንስቶ በመሪዎች፣ በአገልጋዮች፣ በምዕመናን መካከል አለመግባባት ጠፍቶ አያውቅም። ጠብና ክርክር ሃይማኖትን ከክርስቶስ ከተቀበሉና ባሳለፉ የመጀመሪያዊቱ ቤተ ክርስቲያን በሐዋርያት መካከልም ተከስቶ ያውቃል። የቀደሙ የቤተ ክርስቲያናችን አባቶች ምንም እንኳን ልዩነት ቢኖራቸው ልዩነታቸው በእነሱን ማጥፍቶ ቤተ ክርስቲያን እስኪያዳክም ድረስ አልደረሰም ነበር።
በልዩነታቸው የመጣውን አለመግባባት ለታላቁ ቤተክርስቲያን ተልእኮ ሲሉ አሸነፉ። ስለዚህ ግጭት በየትኛውም ዘመን የነበረ ዛሬም ያለ እስከ ምጽአትም የሚቀጥል መጽሐፍ ቅዱስ የምናገኘው ከሆነ የእኛም ጠብ ከነሱ የተለየ ነው ብሎ መደምደም አይቻልም። መታሰብ ያለበት ቁም ነገር ግጭቱ እኛን ሳያጠፋን ቤተክርስቲያንም ሳያዳክማን እንዴት አድርገን በቁጥጥር ስር እናውለው የሚለው ነው ማሰብ የሚገባል። ወቅቱ የይቅርታና የመቻቻል ጊዜ እየሆነ ነው። ስትጸልዩበት፣ ስታለቅሱበት፣ ስትናፍቁት የነበረው የኢትዮጵያ ትንሣኤ እየታየ ያለበት ወቅት ነው። በፖለቲካ አመለካከታቸው በግፍ የታሰሩ በስርዓታቸው ላይ በግርፋት ስብናን የሚዘግንም ሁኔታ የተሰቃዩ ሁሉ ላሰቃዩቸው ምሕረት እያደረጉ ባሉበት በዚህ ጊዜ በብዙ አስር ሺዎች የሚቆጠሩ ታራሚዎች በመንግስት ምሕረት እየተፈቱ በሚለቀቁበት በዚህ ወቅት የጸሎታችሁን ውጤት በአይናችሁ እያያችሁ ከእናንተ የሚጠብቀውን ቅርታ ለታላቁ ተልእኮ ስትሉ አለመተግበር የእኛን የልጆቻችሁን ልብ ምን ያህል ሊጎዳ እንደሚችል እንድትረዱልን እንወዳለን። ባለፉት ዘመናት ኢትዮጵያን ያስተዳደሩ ገዢዎች ቤተክርስቲያን በሃይማኖቷ ሕጓን ስርዓቷን ጠብቃ እንድትሄድ የማይፈቅድና መሪዎች በፈቀዱት አቅጣጫ ብቻ እንድትጓዝ የሚያደርግ የፖለቲካ ተጽዕኖ እንደነበረባት እኛ ካህናት መንግስት ተጽዕኖውን እኛም ካህናት እንደነበረባትና እኛም ካህናት መንግስት ተጽዕኖውን ከለዋ እንዲያነሳላት በተለያየ ጊዜ ስንጮህ እንደነበረ ይታወቃል። በተለይ በሲያትል ዋሽንግተን የሰሜን አሜሪካ ማህበረ ካህናት ምስረታ የተቀመጠው አቅጣጫና በአቋም መግለጫ የተላለፈው መንግስትና የፖለቲካ ኃይሎች እጃቸውን ከቤተክርስቲያን ላይ እንዲያነሱ የሚል ሲሆን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ ጥቂት ቀናት ውስጥ መንግስት የቤተክርስቲያን አንድነት እንደሚደግፍና በቤተክርስቲያን ላይ ምንም አይነት ፖለቲካዊ ተጽዕኖ እንደማያደርግ በይፋ ከማስታወቃቸውም በላይ በግልም ሆነ እንደ መንግስት ለእርቁ የበኩላቸውን ድጋፍ እንደሚያደርጉ አረጋግጠዋል። ስለዚህ ለሁለቱ አስተዳደር አንድ አለመሆን ምክንያቱ የመንግስት ከፋፋይ ፖሊሲ ነው የሚለው ምክንያት ስለተቀረፈ በአፋጣኝ ተቀራርባችሁ ለመነጋገር በወሰናችሁት መሰረት ተነጋግራችሁ ያለምንም ቅድመ ሁኔታ የቤተክርስቲያናችን አንድነት በማረጋገጥ ከጭንቀታችን እንድታሳርፉን በታላቅ አክብሮትና በልጅነት መንፈስ ልመናችንን እናቀርባለን። አምስት እኛ የሰሜን አሜሪካ ማህበረ ካህናት የዋሽንግተን ዲሲና አካባቢ የዞን ማህበር አባላት እግዚአብሔር አምላካችን በኢትዮጵያ ሀገራችን ስለጀመረው መልካም ነገር እንዲሁም የዚህ ለውጥ መሪ የሆኑት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍ ለማመስገን ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ በተደረገ ሰልፍ ላይ ባልታወቁ ሰዎች በተሰነዘረ የቦምብ ጥቃት የሰው ህይወት መጥፋት፣ የአካል ጉድለት መቁሰል ምክንያት ተሰማንን ሀዘን እየገለጽ ድርጊቱ ሰይጣናዊ ድርጊት መሆኑን ከልብ እንቃወማለን። በተጨማሪም የመደመር ራዕይ ባለቤት የሆኑትን ክቡር ጠቅላይ ሚኒስትሩን እግዚአብሔር በእርሳቸው የጀመረውን ስራ ከግብ እንዲያደርሰው የዘወትር ጸሎታችን ሲሆን እኛም የመደመር ራዕይ ተጋሪዎች መሆናችንን እያረጋገጥን ጠቅላይ ሚኒስትሩ ራዕይ ስኬት የሚፈልገውን ሁሉ ለመፈጸም አብረናቸው መሆናችንን እናረጋግጣለን። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። እግዚአብሔር ኢትዮጵያን ይባርክ።
ቃል እንገባለን። እግዚአብሔር ይርዳን። አሜን።